በኢትዮጵያ የሰብአዊ ድጋፍ እርዳታ ስራ የተጀመረው ከ1966 ዓመተ ምህረት እንደሆነ መረጃዎች ያሳያሉ። 260 ሺህ ዜጎች ህይወት የነጠቀው የ1977 ድርቅ ደግሞ በግንባር ቀደምትነት ይጠቀሳል። የአደጋ ስጋት ቅነሳ ቀን በዓለም አቀፍ ደረጃ ለ44ኛ ጊዜ በኢትዮጵያ ደግሞ ለ12ኛ ጊዜ ሲከበር ለአደጋ ስጋትነት የሚነሱ ተግዳሮቶችን በመፍታት ዘላቂ መፍትሄ ማምጣት ይጠበቃል ተብሏል። በኮቪድ-19 ወረርሽኝ፣ በተፈጥሮ አደጋዎችና በተለያዩ ጊዜያት የሚነሱ ግጭቶች ለዜጎች መፈናቀል ምክንያት መሆናቸውም ተገልጿል። እንዳገር ብቻውን የሚችለው ሳይሆን እርስ በርስ መተጋገዝ የሚጠይቅና የሀገሮችን አቅም አንድ ላይ ማምጣት የሚጠይቅ ስለሆነ ነው። ኦንሊ ቱጌዘር የምትሉ ሀሳብ የመጣችው በዚህ መንፈስም እኛ ከኢትዮጵያ መንግስት ጋር በአጋርነት የሚሰሩትን የተባበሩት መንግስታት ድርጅት የሁለትዮሽ ስምምነት ያላቸውን ዓለም አቀፍ መንግስት ያልሆኑትና ሀገር በቀል መንግስት ያሉ ተቋማትን ጭምር በመያዝ እያከበር ነው የምንገኘው። የዓለም አቀፍ ትብብር ድጋፍ ለታዳጊ ሀገሮች ይህንን ከምን አንጻር ነው? ይሄ ዓለም አቀፍ ፍሬምወርክን የሰንዳይ ፍሬምወርክን መሬት ከማውረድ አንጻር መደገፍ። ምክንያቱም እንደ ዞሮ ዞሮ ይህንን በተሟላ መልኩ መሬት ማውረድ ማለት የ2030 የዘላቂ ልማት አጀንዳን የማሳካት የአፍሪካ ህብረትን አጀንዳ 2063ን ተግባራዊ ማድረግ ያስችላል። የአደጋ ስጋት ቅነሳ ቀን ላይ በነበረው የምክክር መድረክ በትግራይ በአፋርና በአማራ ክልል ያሉ ተፈናቃዮች ጉዳት የደረሰባቸው ዜጎች የመደገፍ ተግባር ተጠናክሮ እንደሚቀጥል ተገልጿል። እስካሁን ድረስም ከ70% በላይ የሚሆን የሰብአዊ ድጋፍ በመንግስት አቅም ድጋፍ እየተደረገ መሆኑ ተገልጿል። ለተጎጂዎች አፋጣኝ ድጋፍ ለማድረግም 1 ሚሊዮን ሜትሪክ ቶን እርዳታ ስንዴ ግዢ መፈጸሙ መንግስት የሰብአዊ ድጋፍ በማያቋርጥ ሂደት እንዲሰራ ማድረጉ ማሳያ ነው ተብሏል። ከዚህ ቀደም በትግራይ ክልል ይሰሩ የነበሩ ምግብና ምግብ ነክ አቅራቢ ተቋማት እንዲሰሩ ነው የተፈቀደው። በዛ አግባብ ያለምንም መንገራገጭ እርዳታ የቀረበ ነው ያለው ትግራይ ላይ። ምክንያት በርካታ ዜጎቻችን በአማራ ክልል ከ600,000 በላይ በአፋር ክልል ደግሞ ከ100,000 በላይ ዜጎች ተፈናቅሎ ነው የሚገኙት። እንግዲህ በአሸባሪ ህዋት በተፈጠረ ትንኮሳ ማለት ነው። ያሳ እነዚህን ዜጎቻችን ተደራሽ ለማድረግ በባህር ዳር ከተማ እና በሰመራ ከተማ ላይ የአስቸኳይ ጊዜ ምላሽ ማሰራር በማቋቋም እንደዚሁም በአማራ ክልል ደባርቅ ላይ ሰሜን ጎንደርን የሚወክል ደሴ ላይ ደግሞ ሰሜን ወሎን በሚወክል ደረጃ ኢንሲደንት ኮማንድ ፖስት የሚለውን በመወከል እርዳታ የቀረበ ነው የሚገኘው። የሰብአዊ ድጋፍ ተደራሽነት ላይ የሚነሱ ቅሬታዎች አሉ ያሉት የአደጋና ስጋት ስራ አመራር ኮሚሽን ምትኩ ካሳ ችግሩን ለመፍታት ከክልል ከፍተኛ አመራሮችና ከአደጋ ስጋት ባለሙያዎች ጋር እየተሰራ መሆኑን ተናግረዋል። ያስተዋልነውና ያየነው እርዳታ በሚሄድበት ሰዓት ወደ አንድ ቋት አይደለም የሚገባው። እርዳታ የሚወስደው አካል ራሱ ፊት ለፊት ላገኘው ሰው ነው የሚሰጠው እንጂ ወደ አንድ ቋት ገብቶ በስነ ስርዓት በእቅድ በተለየ አግባብ በተለይ እናቶችን፣ ህጻናትን፣ አረጋውያንና አካል ጉዳተኞችን ቅድሚያ በሚሰጥ መልክ አይደለም እየቀረበ ያለው። ያ ችግር አለ። አሁንም እስካሁን ያሉት ጅምር ስራዎችን አጠናክሮ የመስራት መሰራት እንዳለበት፣ በዚህም ረገድ አጋሮች ዓለም አቀፍ አጋሮች የሚጠበቅባቸውን ድጋፍ መስጠት እንደሚገባቸው ማጠናከር እንደሚገባቸው ይታመናል ማለት ነው። በኢትዮጵያ በ2030 ውጤታማ የአደጋ ቅነሳ ተግባራት ለመከወን በእቅድ ተይዟል። የዓለም አቀፍ የአደጋ ስጋት ቅነሳ ቀን አብሮነት ለምድራችን በሚል መሪህ ቃልም ተከብሯል።